ሰላም ሰላም የስቴፎች ቱብ ተከታታዮች እንደምን አላችሁ? ዛሬ ደግሞ እንዴት የቴሌግራም ቻናል መክፈት እንደምንችል አሳያችኋለሁ። የሚያስፈልገው የቴሌግራም አካውንት ብቻ ነው። የቴሌግራም አካውንት እንደሚከፈት ከዚህ በፊት የሰራሁት ቪዲዮ አለ፣ እዩት ወይ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አሁን ወደ አከፋፈቱ እንሂድ። መጀመሪያ እዚች ጋር ሶስት ነጥብ ምልክት አለች፣ እሷን እነካለን ዘን እዚህ ጋር ቻናል ኒው ቻናል የምትላለች እሷ እነካለን እዚህ ጋር። ከዛ ደግሞ የቻናሉ ኔም ታስገባላችሁ። እዚህ ጋር ዲስክሪፕሽን ታስገባላችሁ። ምንም ቢሆን ጸጥ ብላችሁ ታስገባላችሁ። እዚህ ጋር ራይት ምልክት አለች። እዚች ጋር እንነካታለን። ፐብሊክ ኤንድ ፕራይቬት የሚለውን ትመርጣላችሁ። ፕራይቬት ከሆነ ለራሳችሁ ለፈቀዳችሁ ሰው ብቻ፣ ፐብሊክ ከሆነ ደግሞ ለሁሉም ማለት ነው። እኔ ፐብሊክ እንዲሆን ስለፈለኩ ፐብሊክ ብየዋለሁ። ዘን ደግሞ አሁን እዚህ ጋር ሊንኩን እንፈጥራለን ማለት ነው። እዚህ ጋር ራይት ምልክት አለች፣ ከላይ እንነካለን። አሁን ደግሞ ስንት ሰው እንዲገባ የምትፈልጉትን ሰው እዚህ ጋር አድ ታደርጋላችሁ። ከኮንታክታችሁ ውስጥ ለጊዜው ይሄን ያህል ሰው ይበቃኛል። ከዚህ ጋር ቀስታች ትነካለን። አሁን የቴሌግራም ቻናል ከፈትን ማለት ነው። ዘን እዚህ ጋር የፈለጋችሁትን ነገር ትለቃላችሁ። በቃ ሰው በዚህ በኩል ላይ ያል ማለት ነው። ይሄን ይመስላል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። እናመሰግናለን።